የፊታችን አርብ ዚ ዋሽንግተን ዲሲ ኢትዮጵያውያን ሰልፍ ያካሄዳሉ። በኢትዮጵያ የተካሄደውን ግድያዎችና የንብረት ውድመቶችን በማውገዝ እንደዚሁም መንግስት እየወሰደ ያለውን ህግን የማስከበር እርምጃ አጠናክሮ እንዲጠይቅ በመጠየቅ ሰልፍ እንደሚያደርጉ መረጃዎች ደርሰውናል። የሰልፉን አዘጋጆች የምናቀርብበት መሰናዶ ነው ወደ እናንተ የምናደርሰው። ይህ ትኩረት ዝግጅታችን ነው። ከቴክኒሻን ሱራፊል ተዛዙ ጋር መሳይ መኮንን ነኝ። አብራችሁን ነው ለዚህ ዝግጅት ሁለት እንግዶችን ጋብዘናል። ሁለቱም እንግዶች የፊታችን አርብ የሚካሄደውን ሰልፍ የሚያስተባብሩ ናቸው። ከባዱ በላቸውና ጣሰው መላከውት ይባላሉ። ሁለታችሁንም ከልብ አመሰግናለሁ። እናመሰግናለን ለተሰጠን እድል። እንግዲህ ያው ቀደም ሲል እንዳስተዋወቁትም የፊታችን አርብ ሰልፍ ጠርታችኋል። እንደው የሰልፉን አላማ ባጭሩ ከአቶ ጣሰው ልንሳና ባጭሩ ትገልጽልናል? እንግዲህ ሰልፉን የተጠራው የፊታችን አርብ ጁላይ 17 ነው። በ10 ሰዓት ስቴት ዲፓርትመንት ላይ ነው የተጠራው። ዋናው የሰልፉ አላማ ኢትዮጵያን እናድን በሚል በአለም አቀፍ ደረጃ እየተደረጉ ያለው ሰልፎች አጋር በመሆንና በአገር ቤት ሰሞኑን ከአርቲስት አጫሉ ግድያ ጋር ተያይዞ በመጡ ጉዳዮች ላይ ድምጻችንን ለማሰማት ነው። በዋናነት በዚሁ ጉዳይ በጠቅላይ ሚኒስትር ዶክተር አብይ የሚመራው የኢትዮጵያ መንግስት አገራችንን ለማረጋጋት እያደረገ ያለውን በመደገፍ እና ከጎኑ መሆናችንን ለመግለጽ እንደዚሁም የህግ የበላይነት ለማስከበር እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል የህዝባችንም ሰላም እና ደህንነት በአስተማማኝ ሁኔታ እንዲያስጠብቅ ለማሳሰብ ነው። በተጨማሪ እንግዲህ ዘርፈ ብዙ ነው፣ የተለያዩ ጥያቄዎችን እናሰማለን። በዚህም በተጨማሪ የአርቲስት አጫሉ ሁንዴሳ ግድያ እንዲሁም በኦነግ ሸኔ አቀነባባሪነት ብሔርና ሃይማኖቱ መሰረት ያደረገ ዘግናኝ የህዝብ ጭፍጨፋ እና በሀገርና በህዝብ ንብረት ማውደም ላይ የተሳተፉትን ጽንፈኞች የመንግስት ባለስልጣናትም ጭምር በተጠናከረ መልኩ በአስቸኳይ ለፍርድ እንዲቀርቡ ለመጠየቅ እና ድርጊታቸውንም ለማውገዝ በዚሁም ምክንያት የተጎዱ ወገኖቻችን በአፋጣኝ ፍትህ እንዲያገኙ ለመጠየቅ ነው። በጭፍጨፋው ምክንያት ከቤታቸው ለተፈናቀሉ በየቦታው ለሚገኙ ወገኖቻችን መንግስት አስቸኳይ እርዳታ እንዲያደርግና በአስቸኳይ ነገሮችን በማረጋጋት ወደ ነበሩበት ቦታ እንዲመለሱ ለመጠየቅም ነው። በተለይ ደግሞ በተደጋጋሚ የሚደረግባቸው እንዲህ አይነት ጭፍጨፋዎች የሚደረግባቸው እንደ ሻሸመኔ፣ አርሲ ነገሌ፣ በሐረር በተደጋጋሚ እንዲህ አይነት ጭፍጨፋ የሚደረግባቸው ቦታ ላይ በተለየ ፌዴራል ጥበቃ እንዲደረግላቸውም እንጠይቃለን። በተጨማሪ አርቲስት አጫሉ ግድያ በተለያዩ ጉዳዮች ምክንያት በህግ ጥላ ስር የሚገኙ እስረኞች የሰብአዊ መብታቸው እንዲጠበቅና ነፃ ከመንግስት ተጽዕኖ ውጭ የሆነ የህግ ሂደት በአስቸኳይ ጉዳያቸው እንዲታይም እንጠይቃለን። በሀገራችን ውስጥ በዘርና ሃይማኖት ስም የእርስ በርስ ግጭቶችን ለመቀስቀስ በአገር ውስጥም ይሁን በውጭ ሀገራት ሆነው መልእክቶቻቸውን የሚረጩ ግለሰቦች የሚሆኑ ተቋሞች ከዚህ ድርጊታቸው እንዲታቀቡ መንግስትም ከነዚህ ላይ ህጋዊ እርምጃዎችን አጠናክሮ እንዲወስድ እንጠይቃለን። ሀገራችንና አንድነታችንን ለመበታተን እየሰሩ ያሉ የህወሓትና ሌሎች አጥፊ ኃይሎች ላይ መንግስት አስፈላጊውን ህጋዊ እርምጃ እንዲወስድና ሁለንተናዊ የሀገራችንን ሉዓላዊነት እንዲያስጠብቅ እንደዚሁም የሀገራችን እንግዲህ ዛሬ እንደሰማ ነው የሀገራችን ተስፋ የሆነው የአባይ ግድብ ከፍጻሜው መዳረሻ እንዲደርስና መሙላት እንዲጀምር በአገር ቤት አመራሩን የሰጡትን የመንግስት አመራሮች ድርድሩንም በቁርጠኝነት ያካሄዱ ተደራዳሪዎች በአጠቃላይ ደግሞ የግድቡ ባለቤት የሆነውን የኢትዮጵያ ወገናችንን እንኳን ደስ አላችሁ ለማለት እንወዳለን። ደስታችንን እንገልጽበታለን። በተጨማሪ ደግሞ ሰልፉ የተጠራው ስቴት ዲፓርትመንት በመሆኑ የአሜሪካ መንግስት የኢትዮጵያ መንግስት አገር ለማረጋጋት እና ህግን ለማስከበር የሚያደርገውን ጥረት እንዲደግፍ እንዲሁም በውጭ ኃይሎች ጭምር ኢትዮጵያን ለማፈራረስ እና ቀጠናው ላይ ከፍተኛ አደጋ በማድረስ አለመረጋጋት ለመፍጠር የተወጠነውን ሴራ በማክሸፍ ቀጠናው ላይ ሰላም ለማስፈን የበኩሏን አስተዋጽኦ የአሜሪካ መንግስት እንድታደርግ በዚሁ አጋጣሚ እንጠይቃለን። እንግዲህ በዚህ በምንወጣበት ጊዜ የተለያዩ ምክንያቶች አሉ። በሀገራችን ላይ ሰሞኑን በጣም ዘግናኝ ሁኔታዎችን እያየን ነው።
ያንን ዋናው መነሻችን መነሻ ሐሳብና በአገር ቤት እየተደረገ ያለውን ጭፍጨፋው ግዘን ይሄንን ነገር ደግሞ ለማድረጋጋት መንግስት እየሰራ ያለውን ጥረት በማበረታታት ከጎኑ መሆናችንን ለመግለጽ ነው። የሚያረኩት ነገር ካለ ከባዱ ይጀምርበት ይችላል። አቶ ታሶ አመሰግናለሁ። አንድ የዘነጋውት ነገርን ያስታውስከኝ መነሻ ላይ አነሷለሁ ብዬ ነበር። ዛሬ እንደተባለው ኢትዮጵያ በአባይ ግድብ አንጻር አንድ ወደፊት የሄደችበት ውጤት አስመዝግባለች። ያን በተመለከተም ዛሬ በስፋት ኢትዮጵያን ሲወያዩ ነበር አቶ ከባዱ። ይሄ ቀን የተለየ ነው። ዛሬ ያነጋገርናቸው የውሃና መስኖ ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ጉዳዩ ኢትዮጵያን በጉጉት ሲጠብቁ የነበረውን አንድ ውጤት ወደፊት እንደሄድን ያሳየ ምዕራፍ በመሆኑ በቀላሉ የሚታይ አይደለም ሲሉ ነው የገለጹትና እንዴት አየው እንደው ወደ ኋላ ለመመለስ ብዬ ነው። እሺ እሺ፣ ባታነሳውም ባታይቀኝም እኔ ያነሳው ነበረ። ምክንያቱም ዶክተር ኢንጂነር ስለሺ አቀለው ነው የተናገሩት። ምናልባትም የራሳቸውም የእሳቸው ስራም ጭምር ስላለበት ለማጉላት ፈልጉ ለሆነ እንጂ እኔ እንደ ግሌ ድሮም ቢሆን ከኢትዮጵያ ፖለቲካ ውስጥ ኢንቮልቭ እንዳደርግ ያስደረገኝ የኢትዮጵያውያን የተፈጥሮ ጸጋ ያላት አገር ይዘው ታታሪ ሰራተኞች፣ ሰላማዊ ህዝብ ሆኖ ለምን ይህን ያህል ዘመን በረሃብተኝነት እና በድህነት ይሰቃያል የሚለው በተለይ እኔ ለ12 ዓመት ዩኤስኤ ስሰራ በቆየሁበት ጊዜ በጣም ግራ የሚገባኝ ነገር ነበረ እና በመስተ መጨረሻ ነው ያወቅኩት የነበረው። እድል ሰጥቶት የኢትዮጵያን ህዝብ ያለውን ሀብት እንዲጠቀምበት፣ ሰላም ሰጥቶት፣ ጥሩ አስተዳደር ሰጥቶት ጥሩ ግሮ እንዲያድግ የፈቀደለት ስርዓት የለም ነበር እስከዛሬ። በውጭም በውስጥም ያን ነበር የተነፈገው። ያም ሆኖ ግን በዛ ውስጥም አልፎ ይህንን ትልቅ ተስፋ የሚሰጥ እና ከባድ የሆነ በአፍሪካ ትልቅ ተብሎ የሚጠቀስ የሚችል እና ትልቅ የኢኮኖሚ ለውጥ ሊያመጣ የሚችል ነገር ከንጉሱ ስርዓት ጀምሮ በጥናት የተጀመረው ማለት ነው። ሁሉም ተረባርበው ተከታትለው እዚህ መድረሳችን በጣም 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 ትልቅ ታሪካዊ ቀን ነው ለእኔ። በተለይ ዛሬ ውይይታችን ራሱ እሱ ብቻ ቢሆን ኖሮ በወደድኩ ነበረ። ሌላውን ባቆየው ትልቅ ሚኒንግ አለው ብዬ ነው ማስበው። ግን አንድ አባይ እዚህ ግድብ ብቻ ላይ በቃን ይችላል። በዚህ አይነት ግን ጥሩ ተምሳሌትነት ይሰጣል። ሁለት ሶስት አራት የዚህ አይነት በራሳችን ሀብት በድሃ ገንዘባችን በጉልበታችን በራሳችን እውቀት ካደረግን ብቻ ነው ከድህነት ልንወጣ የምችለው። ምንም አይነት እርዳታና ብድር ለዘመናት ለብዙ ሀገር ሲሰጥ ለኢትዮጵያን ተጨምሮ ታዛዥነት ተገዥነት እንጂ ከድህነት አላወጣም። የኔ ሚሽኔ ወይም ሳተፍበት አለው የምለው አልቲሜት ጎሌ የኢትዮጵያ ህዝብ ከድህነት ወጥቶ ማየት ነው። እሱ ብቻ ነው። ፖለቲካው እንዲስተካከል የምፈልገውም ከዛ አኳያ ነው፣ ሌላ አይደለም። ስለዚህ ለእኔ ዛሬዋ ቀን በጣም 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 የተለየሽ ቀን ናት። ሳተላይት ኢሜጁን አይቻለሁ፣ የእናንተንም ዜና ሰምቻለሁ። እንትኑ ብቻ አይደለም የኢኮኖሚክ አድቫንስ እንትኑ ብቻ ሳይሆን እንደ ህዝብ እንደ ዜጋ አንገታችንን ቀና የምናደርግበት ነው። በአካባቢው ካሉ ከሱዳን እና ከኢጅፕት እና ከሌሎችም ሀገራት ጋር ክብራችንን ከፍ የሚያደርግ አገራዊ ጥቅም ሲሆን ተረባርበን እንደዚህ አይነት ነገር መስራት እንደምንችል ትልቅ ተስፋ ምሳሌ የሚሆን ነው እና እኔ በጣም በጣም ደስ ያለኝ ቀን ነው። ኦፍኮርስ አላለቀም ገና። ምንድነው ይሄ የፕሮጀክቱ ክሪቲካል ስቴጅ ስለሆነ ነው የውሃው መገደብ እንደዛ ነው። ግን ትልቅ ምሳሌ ነው። በጣም ካዘንኩኝ ይቅርታ፣ ግን በጣም ደስ ስላለኝና ስሜታዊ ስለሆንኩ ነው ይህን ሁሉ ምለው። ታንክ ዩ። እንግዲህ የሰልፉ ዓላማዎች ምንድን ናቸው በሚል አቶ ጣሶ የገለጸው አለ፣ ከዛ ያልተገለጸ ካለ በሚል ነው እድሉንም ለአንተ የሰጠ ነው እና የምትጨምርበት ይኖራል አቶ ከባዱ? ሁን ዓላማ ሙሉ በደንብ ነው የገለጸው ጣሰው። መድገም አልፈልግም እሱ ያላቸውን። ግን እኔ እንደው አስረግጬ መናገር የምፈልገው ኢትዮጵያ ሀገራችን በፖለቲካው ሂደት ላይ በህይወቱ ዘመኔ አይቼው የማላውቀው በጣም አጣብቂኝ ውስጥ የገባችበት ወቅት ነው። በፖለቲካው ብቻ ሳይሆን
ተለያዩ በሽታም አለ ከበሽታው ውጭ አሁን ያነሳነው ያባይ ጉዳይ ከግብጽ ጋራ ፍጥጫ ውስጥ ከተተበት ነው እኔ ቀን በየቀኑ ነው መጣበቀው ግብጽ ምን ታረጋለች ይያልኩኝ ተጠብቀው ከዛም በላይ ደግሞ ተሞክሮም ማያውቅ የፖለቲካ ለውጥ ሂደት ነው ኢትዮጵያ ውስጥ የሚመከረው እኔ መመኘው የነበረው ነው በነገራችን ላይ በሆቴል 23 አይቻለሁ አንድ መንግስት ሙሉ በሙሉ ሰባብሮ ጥሎ ሌላም ይመጣል እና ሶሉሽን ሲሆን አላየሁትም ሪፎርም የሚባለው በእንግሊዘኛ ለውጥ ለኢትዮጵያ የተሻለ ነው ብዬ ማምነው እሱን ነበርና አሁን እየተካሄደ ያለው እሱ ነው ግን አይተነው ስለማናውቅ ጊዜ ስለሚወስድ ፔሸንስ ስለሚጠይቅ መረዳት አልቻለንም እና በችኩልነት ብዙ ነገር እያበላሽና ያለ ነው ከዛ በላይ ደግሞ መታወቅ ያለበት ያ የገሸሽ የተደረገው ስርዓት ጨቋኙ የነበረው ኢትዮጵያ ስርዓት ስርዓቱ ገሸሽ ስለተደረገ እሱ ያስቀምጠው ኢትዮጵያን ሊበታትናት የሚችለው ስርዓት ሲስተም አልተወገደም አሁን እሱ ላይ ነው ትልቁ ችግር ያለው ያልገባንና ያልተረዳ ነው እሱ ላይ ነውና ያ እየገነፈለ ነው በየጊዜው ምናየው በየቦታው ሶ ይሄን አይነት አጣብቂኝ ነገር ውስጥ የገባች አደገኛ ደረጃ ላይ የደረሰችን አገር እንዴት አድርገን ነው አድነን ወደ ስቴብል ሆነ የተረጋጋ ነገር ላይ ወስደን ከዛ በኋላ ደግሞ መምጣት የሚገባቸው ነገሮች ቀስ በቀስ እናደርጋለን ስለዚህ ለዚህ ያሉን አማራጮች በመናይበት ጊዜ አንድ ብቻ ነው ያለን አማራጭ ያለውን የጠቅላይ ሚኒስትር አብይ መንግስት ላንዳንዶቻችን በጣም ዘግይቶ ሊሆን ይችላል ላንዳንዶቻችን ፐርፌክት ላይሆን ይችላል ግን ከሞላ ጎደል የሚገባውን ርምጃ እየወሰደ አገሪቷን እያሻሻለ ያለ መንግስት ነው ስርዓት ነው ስለዚህ እዛ ላይ ካፒታላይዝ አድርገን ያንን ደግፈን እንዲጠናከር አድርገን የሚቀሩትን ነገሮች ቀስ እያልን ያነሳን ማስተካከል ነው ያለብን ስለዚህ አሁን አርቲስት አጫሉ ምክንያት የተፈጠረው የዘር ተኮር እና የሃይማኖት ተኮር ጭፍጨፋ የሚያሳየን ዘር ብሎልን ታድለኛ ሆነን ከቁጥጥር ውጭ ሳይወጣ ቀረ እንጂ የዚህ አይነቱ ኢንሲደንት ወይም አጋጣሚ በሚቀጥለው ካጋጠመ ላንተርፍ እንችላለን ምንም ጋራንቲ የለም ስለዚህ ይሄንን ሊቆጣጥር ከቻለ ያሁኑን ያድነን ከቻለ ሌላ እንደዚህ አይነት ነገር እንዳይፈጠር የሚያደርግበት ነገር እንዲያጠናክር ከጎኑ መቆም መደገፍ ግዴታችን ነው እኔ በዛ ነው ማየው ከዚህ አቋያ ነው የሰልፉን ትልቁን አላማ ማሳየት ፈልገው እንደገና ሌላ ተጨማሪ እኔ እንትን ጎታች ሊሆን አልፈልግም አጋፊ እንትን አጋጂና ደጋፊ ነው እንጂ ተጨማሪ ወይት መሆን አልፈልግም የኔን ጥያቄዎች ማቆየት ይችላል ይሄ ነው ለኔ በበኩል የሚሰማኝ ይሄ ነው ማለት ነው በጣም አመሰግናለሁ አቶ ከባዱ አቶ ጣሰው እንግዲህ ከሰልፉ አላማዎች ከተጠቀሱት በዘዘር በመነሳት በተለይም ደግሞ ኢትዮጵያ ውስጥ የተፈጸመ ግፍ አለ እስካሁን ባለው የፖሊስ መረጃ መሰረት ወደ 167 ሰዎች ህይወታቸውን አጥተዋል ከነዚህ መሃል 154ቱ ንጹሃን ወይም ሰላማዊ ዜጎች ናቸው ቀሪዎቹ የመንግስት ታጣቂዎች ፖሊሶችና ሚሊሻዎች እንደሆኑ ነው የተነገረው በአብዛኛው በአርሲና በባሌ በተወሰነጃ በሐረር የአከባቢ ካልሆነ በስተቀር አብዛኛው የኦሮሚያ አከባቢም ከ300 አከባቢ ወረዳዎች ወደ 260ዎቹ ወይም ወደ 250 ወረዳዎች ምንም ነገር አልተከሰተም በ50ዎቹ ወረዳዎች ነው እንግዲህ እንደዚህ አይነት ግፍ እየተፈጸመውና በጣም አስቀቂ ነገሮች ሰምተናል ኢትዮጵያ ውስጥ ይፈጸማል ተብሎ ማይታሰቡ ያገዳደሉ ሁኔታቸው በጣም ዘግናኝ ሆኑ ድርጊቶች እንደተፈጸሙ እናስተውሳለን እንግዲህ ኢንተርኔትና የተለያዩ መገናኛ ብዙሃን እንደልብ የሚገኙበት ሁኔታ ስላልነበረ በተለይ በውጭ ሀገር የሚኖሩ የኦሮሞ ብሔርተኞች እዛ ያለውን ኢትዮጵያ ውስጥ መሬት ላይ ያለውን ሀቅ በተቃራኒው በሆነ መልኩ ዓለም አቀፉ ማህበረሰብን የሚያወናብድ የሚመስል ትይንት ህዝብ ሲያካሂዱ ነበርና ኢትዮጵያውያን ምን ነው አንቀላፉ አባያንስ እዛ ለተገደሉት በግፍ ህይወታቸው ላለፉት ድምጽ ሆነው እነተኛውን ምስል ዓለም አቀፉ ማህበረሰብ ማቅረብ አለባቸው ማሳየት አለባቸው የሚል ውይይቶችን በእኛ መድረክ ላይም በእኛ ሚዲያም ሲተላለፍ እንደነበር አስተውሳለሁ እንግዲህ በተለያዩ የዓለም ክፍሎች አሁን ተጀምሯል
ዛሬ በካናዳ ቶሮንቶ እንደዚሁ ደማክት ይንት እንደተካሄደ ሰምቻለሁ። በደቡብ ኮሪያም እንደዚሁ በካናዳ በተመሳሳይ ካልጋሪም እንደዚሁ ይንቶች ተካሄዳሉ። በዚህ ሳምንትም በአውሮፓ እንደሚካሄዱ ነው የሰማሁት። እስቲ እንደው ዘርዘር አድርገን እንመልከተው። ይሄ ሰልፍ በዚህ ወቅት ላይ ወሳኝ ነው ብሎ ማመን ይቻላል? በተለይም ደግሞ ውጭ ያለው ኢትዮጵያዊ ሀገር ቤት እየተካሄደ ያለውን ነገር ከማሳወቅና መንግስት ግና ስርዓትን ከማስከበር አንጻር የሚወስደውን እርምጃ መደገፍ ተገቢ ነው ብላችሁ ታምናላችሁ? አዎ፣ እንግዲህ እንዳነሳው በሀገር ቤት ከሀጫሉ ግድያን ተከትሎ በርካታ ወንጀሎች፣ ጭፍጨፋዎች፣ በዘር በሃይማኖት ማንነት ላይ ያተኮሩ ጭፍጨፋዎች በብዛት ሲደረጉ አይተናል። እነዚህ ደግሞ እንዳልከው ቅድም በጠራሃቸው አካባቢዎች ላይ በተለያየ ጊዜ እንዲህ አይነት ሀገር ውስጥ የብጥብጥ ሁኔታዎች በሚነሱ ጊዜ በዋናነት ሰፊው የሚደረግባቸው ጭፍጨፋ የሚደረግባቸው ቦታዎች ናቸው። እና እንግዲህ ከጥያቄያችንም ከሰልፋችን መልእክትም አንዱ እዛ አካባቢ ላይ የበለጠ ትኩረት እንዲሰጥና በዛ አካባቢ የሚኖሩ ማህበረሰቦቻችን በየትኛውም ሃይማኖት ይሁን የዘር ልዩነት ያላቸው የከለላ እንዲያገኙ የዜግነት መብታቸው እንዲከበር መንግስት አስፈላጊውን እርምጃ እንዲወስድና እንደዚህ አይነት ተደጋጋሚ ችግር ያለባቸው ቦታ ላይ የበለጠ አትኩሮት ሰጥተው እንዲሰሩ፣ በዚህ ላይ ደግሞ እነዚህን በዛ አካባቢ የሚንቀሳቀሱትንም አሁን እንዳየነው የመንግስት ባለስልጣን ራሳቸው አንዳንድ ቦታ ላይ ተሳታፊ ናቸው እና መንግስትም ራሱን የማጥራቱን ስራ በተጓዳኝ በጥልቀት ሊሰራበት ይገባል። የህዝቡን ደህንነት ማስከበር ተቀዳሚና ዋነኛው ስራው ስለሆነ እሱ ላይ አትኩሮ መስራት ይኖርበታል። ያንን ለማድረግ ደግሞ ማህበረሰቡ ከጎኑ መቆም አለበት። እኛም እንደ ኢትዮጵያዊ ወይም እንደ ትውልደ ኢትዮጵያዊ በሀገራችን ውስጥ ሀገርን ለማረጋጋት የሚንቀሳቀሱ የሚሰሩ እንቅስቃሴዎችን መደገፍ፣ ከጎን መሆንና ማጠናከር፣ ሀገራችን ላይ ሰላም እንዲሰፍን ማድረግ የውዴታ ግዴታችን ነው። ማንኛውም ማህበረሰብ በዚህ ላይ መሳተፍ አለበት። ይህንን እውነታ በአይናቸው ያዩትን ወይም በመላው ዓለም እየታየ ያለውን ሁኔታ በአደባባይ ወጥተው የሚክዱት መጀመሪያውኑም ምን እንደሚሰሩ ስለሚያውቁ ምን እንደሚያደርጉ የሚያውቁ ስለሆኑ ናቸው በአብዛኛው። ሌሎቹ ደግሞ በተለያየ በቤተሰብም ይሁን በቅርበትም ተጽዕኖ ወይም ጥቃት ደርሶብናል የሚል የተሳሳተ መረጃን በወገንተኝነት በመስማት ይሄንን የተሳሳተ ሁኔታ በተለያዩ ቦታዎች ላይ በመግለጽ መንግስትን ምንም እንኳን የራሱ የሆነ ችግሮች ቢኖሩበትም ጥፋቶች ቢኖሩም በዋናነት ለዚህ የጭፍጨፋ መንስኤ ግን መንግስት አለመሆኑ መንግስትን ወንጀለኛ አድርጎ የበለጠ መንግስት ድጋፍ አጥቶ የበለጠ እንዲስፋፉና የበለጠ ተንሰራፍተው ማህበረሰባችንን ለበለጠ እልቂት ለመዳረግ አንድ ስትራቴጂ ብለው የሰሩበት ነገር ነው። ስለዚህ በአገር ቤት ያለውን መንግስት ለመቆጣጠር የራሱን ጥረት ሲያደርግ፣ እዚህም ደግሞ በውጭ ያለው ማህበረሰብ እነዚህን አካሎች ለመቆጣጠር ወይም ለህግ ለፍርድ ለማቅረብ በያለንበት ሀገር የተለያዩ ስራዎችም ተጀምረዋል እና በዛ መልኩ የነዚህን ከውጭ የሚተላለፉ የጭፍጨፋ መልእክቶችን ለማስቆም የሚደረጉ ጥረቶች ላይ መሳተፍ፣ ድምጻችንን ወጥተን በማሰማት ከመንግስት ጎን መሆናችን እና መንግስት ምን አይነት እርምጃ ውስጥ እየወሰደ እንደሆነ ለውጭ ላለው ማህበረሰብ፣ ለተለያዩ በያለንበት ሀገር ማሳወቅና ይህንን በሀገራችን ላይ የታቀደውን እልቂት ለማስቆም አቅማችን የፈቀደውን ነገር ማድረግ ነው። ቅድም ከባዱ እንደጠቀሰው አሁን በአሁኑ ጊዜ ወደድንም ጠላንም ይሄንን እልቂት ሊያቆም ሊያረጋጋ የሚችለው መንግስት ነው። ከውጭ የሚመጣ ኃይል ወይም እኛ ከዚህ ሆነን አይደለም እና የግድ ተጨማሪ የማባችን ማንፈልግ ከሆነ ከመንግስት ጎን መቆምና ይሄንን እልቂት እንዲያስቆም ማድረግ አማራጭ የሌለው የወቅቱ ግዴታችን ነው። ከዛ በኋላ የሚመጡ የተለያዩ የሀገር ውስጥ ችግሮችና ጉዳዮችን በራሱን በቻለ አገር ከተረጋጋ በኋላ ልንሄድበት የምንችለው ነገር ነው። አሁን ቅድሚያ መጀመሪያ መቀመጫ እንደሚባለው ነው። አገር ከሌለ ሌሎች የሚታሰቡ ሌሎች የሚደረጉ ሁሉ ፈጽሞ የማይታሰቡ ነገሮች ናቸው። እልቂቱም እስሩም ሌላ ነገር በሙሉ በከፋና በቁጥር በሚታክት ሁኔታ የሚመጡ ስለሆነ ይህንን ነገር ከግንዛቤ ውስጥ አስገብተን ነው እንግዲህ በዚህ ጉዳይ ላይ
ተመሳሳይ ሐሳብ አመለካከት ያለን ኢንዲቪጁዋሎች ተሰብስበን ይሄንን ያርቡን ሰልፍ ለመጥራት የተነሳ ነው። አቶ ከባዱ እንግዲህ ይሄ ወሳኝ ወቅት ላይ እንደምንገኝ ሁሉ በዚህ ወቅት ላይ የምንወስዳቸው ያንዳንዱ እርምጃ በዚህ ወቅት ላይ የምንይዘው አቋም ነገ ከነጎዳ በታሪክ ፊት እንድንቀርብና እንድንመዘን እንድንለካ የሚያደርግ ነው። ምክንያቱም ኢትዮጵያን ለማፍረስ ኢትዮጵያን ትልቅ ቀውስ ለመክተት ከዚህም ከዛም የተሰባሰበ ኃይል አለ። ያ ኃይል ኢትዮጵያ ላይ ያደረሰውን አደጋ በቅርበት አይተናል። እስካሁንም ከድንጋጤ ያልወጡ አሁንም በስጋት ውስጥ ያሉ በየአብያተ ክርስቲያኑ ተጠልለው የሚገኙ ኢትዮጵያውያን እንደሚገኙ መረጃዎች ይደርሱናልና በዚህ ወቅት ላይ ምናደርገው ምናስተላልፈው መልእክት ምን ይዘው አቋም ነገ በታሪክ ሚዛን ላይ እንድንለካ የሚያደርገን ይሆናል። ነገር ግን አንዳንድ መረጃዎችን እንሰማለን። እናንተም ይህን ሰልፍ በመታደርጉበት ወይም ደግሞ በመታዘጋጁበት ጊዜ የገጠማችሁ አንዳንድ ችግሮች እንዳሉም በቅርበት መረጃዎችን አግኝቻለሁና የሆነ የጉራ መደበላለቅ ይታያል። ዛሬ አንድ ላይ የነበሩ ስለ ነጻነት ስለ ኢትዮጵያ ሲጮው የነበሩም ጭምር ወዴት ሰልፋቸውን እንዳደረጉ በማይታወቅ መልኩ በተለይም ደግሞ በቅርቡ ያየን ነው ህዋትና የኦነግ ወይም ደግሞ የኦሮሞ አክራሪ ብሔርተኞች ፍጹም ልዩነት በሌለው መልኩ በአንድ ማይክ በአንድ ድምጽ በአንድ አላማ በአንድ አጀንዳ ሰልፍ የሚወጡበትና የኦሮሞን ህዝብ ያሳዘኑበት አጋጣሚ መፈጠሩን ያየን ነውና ይሄ አሁን ወቅት ላይ የምንወስደው አቋም በጣም ወሳኝ መሆኑን ካወቅን የትኛው ነው ትክክል? ማናችንን ነገ ከነጎዳ በታሪፍ ሚዛን ላይ ወጥተን የምንቀልና የምንከብድ ብለን አሁን ላይ መፍረድ እንኳን ባንችል ነገ ከነጎዳ ህዝብ የሚፈርደው ነገር ነው። ግን እናንተ ትክክለኛ መስመር ላይ ነው ያላችሁት? እሺ አመሰግናለሁ። ይመስለኛል እኔም ማምነው አውጥቻው ርጄ የመረጥኩት መንገድ ነው። እንግዲህ ከዛ በላይ እርግጠኛ አንድ ሰው ነው ከዛ በላይ ሊሆን አይችልም። እኔን ኬዝ ግን ከዛ ያንን ከመመለሴ በፊት ጣሰው ያለው ላይ ትንሽ መጨመር ፈልጋለሁ። እንደተባለው መንግስትን ያለን አንድ ዋነኛ ተስፋችን ያለው መንግስትን ደግፎ ወጥቶ የሚደረጉ ጥረቶች እንዲሳኩ ማድረግ መስተካከል ያለባቸው እንዲስተካከሉ ጠየቅ ነው። ግን ከመንግስትም በኩል ምን ጠይቀው እና አድቫይስ የምናደርገው መልእክቶች አሉ። አንደኛው ለምሳሌ ምንም እንኳን ኢትዮጵያ በአሁኑ ወቅት አደገኛ የሆነ ወቅት ላይ ያለች እና ኤክስትራኦርዲነሪ የሆነ ላይ ያለች ቢሆንም መንግስት ዜጎችን በተለያየ ምክንያት ጠርጥሮም ይሁን ወንጀለኛ ናቸው ብሎ የያዛቸውን ዜጎች ሰብአዊ መብት ማክበር በየትኛውም ወቅት ላይ ምርጫው አይደለም፣ ግዴታው ነው፣ የማንኛቸውም ዜጎች ማለት ነው። ይሄንን ከሌላው ስርዓት መቀየሩን መሻሉን ማሳየት ያስፈልጋል። ምክንያቱም ህዝብም አመኔታ አድሮበት እንዲቀጥል ድጋፉን እንዲቀጥል ካስፈለገ ከዚህ በፊት የደረጉ የነበሩ አይነት የሰብአዊ መብት ጥሰቶች መደረግ የለባቸው። ይህንን መንግስት በትክክል አስቦና አውቆ መከተል ይኖርበታል፣ የህዝብ አመኔታም እንዲኖረው ማለት ነው። ሁለተኛው የፍትህ ስርዓት የፍትህ ሂደቱ አስተማማኝ በሆነ በሚያሳምን መልክ በተለይ ተጠርጣሪዎችን በሚጠቅም መልክ ራሳቸውን ዲፌንድ ለማድረግ በሚጠቅም መልክ እና በግልጽ መካሄድ አለበት። ይሄም አንደኛ ለተጠርጣሪዎች ለተያዙት በህግ ቁጥጥር ስር ላሉት፣ ሁለተኛ ደግሞ በተለይ ለኢትዮጵያ ህዝብ የፍትህ ስርዓቱ መሻሻሉን ማሳያ መንገድ ነው። ይሄንን የምንጠይቀው ነገር ነው። ይሄ ግን ለሁሉም ነው እኩል የምንጠይቀው። ለአንድ ተወሰነ ሰው ግለሰብ ወይም ለሌላ ቡድንም ሳይሆን በአጠቃላይ ስርዓቱ የፍትህ ስርዓቱ እንደዛ እንዲሆንም ጠይቀ ይሄንን ከመንግስት በኩል የምንጠይቀው ነገር ነው። እንግዲህ ይሄን ካልኩ በኋላ ትንሽ በትክክል እንደተናገርከው አለመግባባቶችና የተለያየ መንገድ የያዘ ጥረቶች ወይም ሙከራዎች አሉ። ሰልፍን በማዘጋጀት እኔ እስከማውቀው ድረስ ሁለት ሰልፍ ምናልባትም ሶስት ሰልፍ ሊሆን ይችላል የተዘጋጀው በዚሁ አለመግባባት ምክንያት።
ያለመግባባቱ ግን ፋንዳሜንታል ነው። እስካሁን ኤክስፕሌን እንዳደረግነው በእኛ በኩል በዚህ ወቅት በዋናነት የሚያስፈልገው ከሁሉም በላይ መንግስትን ደግፎ አገርን ከመበታተን ማዳን ነው። ይሄ ሌላ አማራጭ የሌለው ነገር ስለሆነ ምንም ነገር ከዚህ በፊት ሊመጣ አይችልም። ሶ እንግዲህ ከዚህ በፊት ሊመጣ የሚችል ነገር ካለ አላውቅም። አገር ካልዳነች ማንንም ሰው ምንም ነገር ሊያገኝ አይችልም። ሌላውን ጥያቄ በሙሉ ሚውት ያደርጋል ማለት ነው። ናው ይሄን ብዬ ግን አለመግባባቱ የነበረው የትኛውን አላማ ወይም የትኛውን ጉዳይ እናስቀድም የሚለው ላይ ነው። እኛ ይሄንን እንላለን፣ ሌሎች አካላቶች ደግሞ በተለይ ወንድማችን በኢትዮጵያ ታሪክ ውስጥ ለነጻነት በተደረጉ ትግሎች ውስጥ ቀዳሚ ስፍራውን ተምሳሌትነቱን የሚይዘውን እስክንድር ነጋን እና በእሱ የሚመራው ባልደራስ ድርጅትን የእሱ ባልደረቦችን ጉዳይ አጉልተው ማሳየት ፈልገዋል። ክርክሩ ለተወሰኑ ቀናት የተወያየ ነው። ረጃጅም ሰዓቶች ነው በየቀኑ እየገባን እንወያየ ነበረው። በእነዚህ ሁለት ጉዳዮች ላይ ነው አለመግባባት የተደረሰው። ብንለው ምንም የሚጣጣም የሚሰባሰብ ነገር አይደለም። አንዳንዶቹ ሰዎች በአይዲያል በሆነው ነገር ላይ ዝም ብለን አብረን እንውጣ የሚል ነገር አለ። ግን የኛ የታየን ከአንገት በላይ የሆነ ስምምነት እውነት በእውነት ሁላችንም ከልባችን የወሰድነው ስምምነት ከሌለ አንድ ላይ ሞተን ሰልፉ ላይ አተርፍባይ አጉዳይ ልንሆን ይችላለን። የኢትዮጵያ ሕዝብ የሚያዝንበት ነገር ሊታይ ይችላል። መልእክቶቻችን የተደበላለቁ ሊሆን ይችላሉ። እዛው ላይ አለመግባባትና ግጭቶች ሊነሱ ይችላሉ። ምክንያቱም ከልባችን የያዝነው ቅድሚያ እንሰጠዋለን ብለን ያሰብነው ነገሮች የሚገናኙ የሚጣጣሙ አይደሉ። ላይክ እንደ ውሃና ዘይት ሆነውብን ነው ይህን ሁሉ ቀን የፈጀብን ለማይቀላቀሉ ነገር ማለት ነው። ሶ በእኛ በኩል መጨረሻ ላይ የወሰድነው የተሻለ ነው ብለን የተወሰነው አቋም ሁላችንም በየፈርጃችን መባስ ይብሳል ብለን የምናስበውን መልእክቶቻችንን በያዘ መልኩ አትሊስት ሁለት ሰልፍም ቢሆን ወጥነት ባለው መልኩ ቢካሄድ የተሻለ ይሆናል በሚል ነው የጨረሻ ላይ የተለያየ ነው። እኔ ይሄ እርግጥ ከውጭ ለሚያየው ሰው ያን ሁሉ ቀናት ጭቅጭቁን እና ንትርኩን ላላየ ሰው ከውጭ ሆኖ ኢትዮጵያኖች በአንድ ላይ ቢቆሙ ምን አለበት፣ ቢስማሙ ምን አለበት ለሚለው አይዲያ ለሆነ ጥያቄ ትንሽ ቅርም ያሰኝ ሊሆን ይችላል። ግን ጥቅሙ ጉዳቱ የሚያመዝን ከሆነ ግን አሜካብል በሆነ በእንደዚህ አይነት ስምምነት ለዚህ ሰልፍ ለያየቱ ክፋት የለው። ምክንያቱም ከዚህ በኋላ በቀጣይነት ብዙም ነገር የምንሰራቸው ይኖራሉ። ሰልፍ ብቻ አንድ ሰላማዊ ሰልፍ ብቻ አይደለም፣ ብዙም የሚጠብቀን ነገር አለ እና እዛ ላይ ተግባብተን ተስማምተን የምንሰራቸው አንድ ላይ የምንሰራቸው ብዙ ነገሮች ሊኖራሉ። ይሄንን እንደ ምንድን ነው የመረረም የሚወሰድ መፍትሄ አድርገን ምረት ነው። እንደ ተቀየሙ ጓደኞቻችን እናውቃለን። ግን በእኔ በኩል ህሊናዬን የማይቆረቁረኝ ውሳኔ ወስኛለሁ ብዬ ነው የማስበው። እንግዲህ ይሄ ነው። ጣጣሰው እንግዲህ ሰልፉን አርብ ዕለት ታካሄዳላችሁ። የእናንተ ምናልባት የተፈጠረውን ክፍተት የተፈጠረውን ችግርና ውይይቱንም ያሳላችሁበትን የፈታችሁበትን መንገድ እናንተ ነው የምታውቁትና እስቲ በአቶ ከባዱ የተገለጸው ነገር አለ። እንግዲህ እዚህ አካባቢ በተለይ ዋሽንግተን ዲሲ እና አካባቢው ኢትዮጵያውያን አንድ ድምፅ ጠንካራ ኃይል ሆነው ነው የሚታወቁት። ለዋት ብርቱ ፈተና ሆነው ነው የከረሙት። በእርግጥ ማስተዋጽኦ አድርጓል ኢትዮጵያ ውስጥ ለውጥ እንዲመጣ የዋሽንግተን ዲሲ እና አካባቢው የኢትዮጵያውያን ግብረ ኃይል ያደረገው አስተዋጽኦ እንዲሁ በቀላሉ የሚታይ አይደለም። ነገር ግን አሁን እንደምንሰማው ከሆነ ሁለት አይነት ሰልፎች ተዘጋጅተዋል ነው አርብ ዕለት እናንተ ነው የጠራችሁት። እንደውም ማይፈታ
ቅራኔ ነበር ዶ ወደ መፍቴ ወደ አንድነት ለመምጣት የማይቻል ነገር ነበር አቶ ጣሰው እየሰማን አይደለም ማይኩን ክፈት ኦኬ ቀርታ ቀደም ብሎ ከባዱ ብዙን ነገር ገልጾታል አንዳንድ የምጨምረው ነገር ምንድነው እንደውም በኔ በኩል ይሄ መነጋገር ትልቅ መንገድ እንዳሳየኝ ነው ምክንያቱም ከዚህ በፊት ከአንዳንዶቹ ጋር በዚሁ በትግሉ ላይ የአካሄድ ልዩነት ቢኖረንም አንዳንዶቹ ጋር በጭራሽ የተቃረነ ነገር ስለሆነ እንደውም ማንቀራረብ ወይም ማንነጋገርበት ሁኔታ ያሉትም ሰዎች ነበሩ በዛ ግሩፕ በተሰበሰበው ይቅርታ ግሩፕ ላይ የነበረው ስብስብና ለኢትዮጵያ ለሀገራችን ተብሎ ስለተጠራን በግል ነው የተጠራነው እዛ ላይ ተገኝተን መነጋገር መቻላችን አንድ ትልቅ ለውጥ አድርጌ ነው ማየው እንደኔ ምንም እንኳን ተነስተው የነበሩ 5 ወይም 6 አጀንዳዎች ነበሩ ምን መስራት እንችላለን የሚለው ከነዛ ከአምስት የተለያዩ አጀንዳዎች ውስጥ አንደኛውና አስቸኳይ መደረግ ያለበት የሰልፉ ጉዳይ ላይ ብቻ ነው መስማማት ያልቻልነው እሷም በአንድ ፖይንት ኦልሞስት አንድ ሁለት ፖይንት ላይ ነው ስምምነት ያልነበረው ስለዚህ ተስፋው ለኔ የሚታየኝ በቀጣይ ረጋ ብሎ መነጋገር ቢቻል not only በዚህ አካባቢ ባለ ነው አይደለም ማጠቃላይ በዚህ ለአገሪቷን እንደ አገር እንድትቀጥል የሚፈልገው ማህበረሰብ በተለያየ አመለካከት ላይ ያለው ቁጭ ብሎ ከልቡ ቢነጋገር ወደ መፍትሄ መሄድ ለይ መቀራረብን እድል ያመጣል because ካነሳናቸው 5 6 አጀንዳዎች ውስጥ ኦልሞስት በአምስቱ ላይ ስምምነት አለ አንደኛው ደግሞ ወቅታዊና ባጭሩ መደረግ ያለበት ጊዜ የማይሰጥ አስቸኳይ በመሆኑና ሁላችንም የወሰድንበት የተመለከትንበት አቀጣጫ አገሪቷን ለማዳን አገሪቷን ካለችበት ችግር ለማውጣት ይረዳል ብለን ወሰድነው አቋምና መለካከት ስለሆነ ባንስማማበትም መጨረሻ ላይ ሁላችንም የራሳችንን በመሰለም መልኩ በነጻነት ማድረግ ምንፈልገውን ሐሳብ መግለጽ መቻላችን ምናልባት ለቀጣይ ለሌሎች ስራዎች ወይም ለሌላ ጊዜ ተገናኝቶ ለመነጋገርና ቀጣይ ነገሮችን ለማድረግ እድል የሚሰጥ መሆኑ ነው ለኔ የሚታየኝ ስለዚህ ይሄንን ግንኙነት ምንም እንኳን ሰልፉ ላይ ባንስማማም አትሊስት በጣም ተከፍቶ የነበረውን ነገር መነጋገር እንደሚቻል ያሳየን እድልን ከፍቷል ብያምናለሁ በግሌ ስለዚህ ሰልፉ ላይ ሁላችንም የየራሳችንን እንተናረጋለን ይሄንን ነገር ስናደርግ ደግሞ ሁላችንም ነን በዛም ሳይድ በዚህም ሳይድ የሚባለው ግሩፕ ለአራት ለአምስት ቀን እስከ 2:00 AM ድረስ እየቆየን ሁሉ እንነጋገር ነበርና ብዙ ክርክሮችን ቢኖሩ እነዛን ነገሮች ሁሉ ይችላል ስለአገር ብሎ መነጋገር መቻሉ ለወደፊቱ ለኔ ተስፋ ነው የሚታየኝ ይሄንን ሰልፍ በአሰብነው መልኩ እነሱም በጠሩበት ቀን እኛም በጠራንበት ቀን አድርገን ቀጣይ ሌሎች ነገሮች ላይ ተስፋ አደርጋለሁ ተነጋግረን አብሮ መስራት የሚቻልበት ሁኔታ በሚቻሉ ነገሮች ላይ መስራት እንደምንችል የግድ ሁሉንም ነገር በአንድ ላይ አምጥተን ቀድም ከባዱ እንዳለው በተለይ ሰልፉን በመሰለ እኛ እንኳን ብንስማማ እኛ እንኳን ይሄንን ሰልፍ አብረን እናደርግ ብንል በማህበረሰብ ውስጥ በመሬት ላይ የምናየው የሐሳብ ልዩነቶች በእኛ የተንጸባረቁ የሐሳብ ልዩነቶች እዛ ቦታ ላይ ሲገኙ ምን አይነት ውጤትን እንደሚያመጡ መገመቱና መወሰዱ ጥሩ አመለካከትን የሚሰጥ ይመስለኛል እዛ ቦታ ላይ አንድ ላይ ሆነን እርስ በርሳቸው ተጋጩ እርስ በርሳቸው ተጣሉ የሚለው ሜሴጅ ከመአስተላለፍ ሁላችንም የራሳችንን ሜሴጅ ግልጽ በሆነ መልኩ አቋማችንን ድጋፋችንንም ሆነ ጥያቄያችንን እናሰማበት ሁኔታ መፍጠሩ ለቀጣይ እንቅስቃሴያችን መንገድ ከፋሽ ነው ብዬ ነው የምለው እና ሰልፋችንን በእኛም በእነሱም በኩል የተጠራው መልእክታችንን በየራሳችን መልኩ ለማስተላለፍ እንግዲህ መጨረሻ ላይ የደረስንበትና የተለያየንበት መቋጫው እሱ ነው አቶ ከባዱ እንግዲህ ለተመልካቾች በተለይ በዋሽንግተን ዲሲ እና አካባቢ ለሚኖሩ ኢትዮጵያውያን እንግዲህ መረጃው በደንብ ማግኘት አለባቸው ምንድነው የተፈጠረው ይሄን በግልጽ መነጋገር ያለባችሁ ይመስለኛል ወይም ደግሞ ለህብረተሰቡ በግልጽ መንገር የሚገባችሁ እንደሆነም እናለው መሸፋፈንም ሆነ እንደው ነገ ከነገ ወዲያ አብረን እንሰራለን በሚል ብቻ ሽፋን
ህብረተሰቡ ምክንያቱም አንወሳኝ ጊዜ ላይ ነው ያለነው ቀደም ሲል እንደተገለጸው እዚህ የሚደረገው ድጋፍ ምናልባት ሀገር ቤት ላለው ነገር ሞራል ሊሰጥ ይችላል እንደው እንጂ በተለይ በአገር ቤት በሚደረገው እንቅስቃሴ ላይ መንግስት እየወሰደ ባለው እርምጃ ላይ የሚፈጠረው ተጽዕኖ ብዙም እንዳልሆነ እንደው ማየት ወይ መግለጽ በድፍረት መናገር የሚቻል ይመስለኛል። ዋናው ትልቁ ነገር እዚህ ውጭ ሀገር ሆነው የጥላቻ መልእክት እየሰበኩ ያሉትን ግን ከዚህ ድርጊታቸው እንዲቆጠቡ በማድረግ ረገድ የውጭ ኢትዮጵያዊ ሚና ከፍተኛ ነው። ህግና ስርዓትን አስከብራለሁ ብሎ ቁርጠኛ ውሳኔ ላይ ደረሰው መንግስት ወደ ኋላ መመለስ የሚቻል አይደለም። ምክንያቱም ለኢትዮጵያ በአሁን ሰዓት ከምንም በላይ ህልውናዋ ህግና ስርዓት ማስከበር እንደሆነ መንግስት አስተውቋል። ይህንን መቃወም ከዚህ በመለስ ምን ትርፍ ይገኛል? ኢትዮጵያ እንድትፈርስ ከሚፈልግ ወገን እንጂ ከሌላ ኢትዮጵያን ከሚወድ ኢትዮጵያን ባንድነቷን ተጠብቃ እንድትቆይ ከሚፈልግ ወገን አሁን የሚደረገው ንግግና ስርዓትን የማስከበር እርምጃን መቃወም ምን ማለት ነው? እንደው የተረዳችሁት በዚህ መልኩ ልትገልጹላችሁ የፈለጋችሁት ነገር የለም? እነሱ በመቃወማቸውስ ይዘውት የሚመጡትን አላማ በማሳየት ረገድ የሚያተርፉት ምንድነው? ምን ጥቅም እናገኛለን ብለው ከእናንተ ሐሳብ ተለዩ እንደው በግልጽ በድፍረት መነጋገር ካለብን ብዬ ነው። እሺ እንትን ምናልባት መስተካከል ይኖርብኛል። የተቃውሞ ወይም መንግስትን የመቃወምን አቋም አይደለም ሌላው ወገን የያዙት። ቅድሚያ የት ይሁን ጎልቶ መውጣት ያለበት መልእክት የት ይሁን የትኛው ይሁን የሚለውን ነው። ስንጀምር ኦፍኮርስ የተለያዩ ሰዎች እንዳለው ጣሰው እንደተከሰው አብዛኞቻችን ለመነጋገር እንኳን ፈቃቀደ ሰዎችን ለኢትዮጵያ ሲባል ይሄንን አልፈን መነጋገር አለብን በሚል ነበር የተሰበሰብነው። ከዛ ከመጀመሪያው ቀን ከነበረን አቋም እኛ ምንም የቀየርነው አቋም የለም። ግን በእነሱ በኩል የተቃውሞ መንግስትን የመቃወም አይነት አዝማሚያ የነበራቸውም ሰዎች በውይይቱ እሺ መንግስትን እንደግፋለን የሚል ነገር ላይ ደርሰዋል። ይሄ የነበረ ነው፣ ምንም የሚካድ አይደለም። ግን የበለጠ ጎልቶ መታየት ያለበት መልእክት ምንድን ነው የሚለው ላይ ነው የተለያየ ነው። አንደኛው እኛ በብቸኝነት ማለት ይቻላል መንግስትን መደገፍ አማራጭ የሌለው ነገር ነው። መንግስትን የምንደግፈው ደግሞ ዝም ብሎ መደገፍ ወይ ምናምን ሳይሆን ያለን ኢትዮጵያን ለማዳን ያለን እንትን ካርታ ምንድን ነው የሚባለው መንገድ እሱ ብቻ ስለሆነ ነው ይሄን አውቀን ነው። አንደኛ። ሁለተኛ በእኛ በኩል መንግስት እያደረገ ያለውን እስከዛሬም ድረስ እያደረገ ያለውን ለውጦች እኔ ሙሉ በሙሉ እንደግፋለን። እኔ የተሻለ ሊሰራ ይችል ነበር ወይ ይሆን ይሆናል አይደል ነው። ግን ለእኔ ሳስፋ የሚያደርገኝ ነገሮችን ያደርጓል። ተስፋ አለኝ በእንትሩ ላይ በአካሄዱ ላይም በእንትሩ ላይም። ስለዚህ የዛ አይነት አስተሳሰብ የሌላቸው በርካቶች ነበሩ እና አንደኛው እሱ ነው። ግን በጣም ወሳኝ የነበረው ነጥብ በቅድምም በትንሹ እንደገለጽኩት የእስክንድር ነጋ ጉዳይ ነው። የእስክንድር ነጋ እና ባልደራስ ጉዳይ ነው። አብዛኞቹ የባልደራስ ቡድን የድጋፍ ሲሆን እንግዲህ የፓርቲ አባል ላይሆኑ ይችላሉ፣ ግን ያንን የሚደግፍ ስብስብ አለበት። እዛም ውስጥ ቀጥታ የሌሉበት ግን ያንን ባልደራስና እስክንድርን ፕራይመሪሊ ዋና ነገር አድርገው የሚንቀሳቀሱ ኃይላት አሉበት። ወንድሞቻችን እዛ ውስጥ ያሉ አሉ ማለት ነው። እነሱ ጎልቶ እንዲወጣ የሚፈልጉት የእስክንድር ነጋን ጉዳይ ነበር። እኛ ደግሞ ምንድን ያልነው እንደ ማንኛውም ኢትዮጵያዊ ዜጋ ኢትዮጵያ ውስጥ ፖለቲካ እንደሚያካሂድ ዜጋ መንግስት ጠርጥር ያለው ብሎ አናውቀውም። ምክንያቱን አሁን እኔ በትክክል የተገለጸልኝ ምክንያት አይደለም፣ ያው የተነበበው የሚያሳምን ነገር አይደለም። ግን ኤኒዌይ ጥርጣሬ በቁጥጥር አውሏቸዋል። ማድረግ ያለብን ይሄኛው አንደኛ ለእኔ ሰከንደሪ ኢሹ ነው። ኢትዮጵያን ማዳን የመጀመሪያ ነው። እንዳውም አንድ አባባል አለ አሁን እንደ ልዩነት የሚታይ ማንም ከኢትዮጵያ በላይ አይደለም ብያምናለሁ። ማንም ኢንክሉዲንግ አብይ ማንም ከኢትዮጵያ በላይ አይደለም። ኢትዮጵያ ማዳን
ምንም ጥያቄ የለውም እዛ ላይ የሚደርስ ማንንም የለም። ይሄን ስላል ምናልባት እስክንድር ነጋ ከኢትዮጵያ ወታች ነው ብለው የሚናገሩ ተብለም ሌብል ስንደረግ ተሰምቻለሁ። ይሄ እንዴት ስተስ እንደሚሆን አይገባኝም። እኔን ኬስ ግን እስክንድር ነጋንም ሌሎቹንም የፍትህ የክስና የፍትህ ስርዓት እንትናቸው ሂደታቸው ሲታይ ይዛን ጊዜ ነው ደምድመን ይሄ ነገር ትክክል አይደለም ይሄ ነገር በሐሰት የተከሰሱት አም ሹር እስክንድር ቀ አይደለም ይልቃል ወይም ሌሎቹ በሐጫሉ ግድያ ኢንቮልቭ አድርገዋል ተብሎ አይደል የሚከሰሱት። ግን መንግስት ሪቪል ሲያደርግ በምን እንደሚከሳቸው እኔና ይዛን ጊዜ እንደምንድማለን። ሆኖም ግን እኔ ፐርሰናሊ ከባዱ እስክንድርን አምናለሁ። በተለይ በተለይ ደግሞ ቅድም እንደነሽ እንዳደረግን ደብድቤ ሲናገር ተሰምቷል ተደብድቤ ያለው ብሏል። እዛ ላይም ያንን ነው ማምነው እስክንድርን ነው ማምነው። የመንግስት ኃላፊነት ነው እንዳልተደረገ ወይም ተደርጎ ከሆነ ይቅርታ ማለት የመንግስት ኃላፊነት ነው። ከዚህ ተነስተን ሰብአዊ መብታቸው መከበር አለበት የሚል ጥያቄ ለእስክንድር ብቻ ሳይሆን ለሁሉም ነው የምንጠይቀው። ይሄንን ፍትሃዊ ስራ እንትንም ፍትህ ስርዓታቸው ምን ክስ ስርዓታቸውም ፍትሃዊ በሆነ መንገድ መደረግ አለበት ምንለው ለእስክንድርም ለሁሉም ነው። ነገ ጠዋት ነፃ እንደሚወጣ ቢራሴ ግምት አለኝ። ግን ያንን ግምቴን ይዤ መንግስትን ሰከንድ ኬስ አድርጌ አሁንን ውስተት ነፍታ የሚለው ጥያቄ ኢትዮጵያን ከማዳን ጋር ሲተያይ ለእኔ ሰከንደሪ ነው። በዚህ የሚቀየሙ የራሱም እስክንድር ነጋ የሚሆን ባለቤቱም ሌሎችም ሊሆን ይችላሉ። ምንም ላደርግ አልችልም። ህሊናዬና ልቤ የነገረኝን ነገር ይዤ ነው። ከኢትዮጵያ ከሀገሬ የሚበልጥ ነገር የለም። እስክንድር ነጋም አሁን በዚሁ አጋጣሚ የሚከፍለው መስዋዕትነት እስከ ዛሬ ድረስ ህይወቱን መሙሉ ከከፈለው ላይ ተጨማሪ ለሀገሩ መትረፍ፣ ለሀገሩ አንድነት፣ ለሀገሩ ህዝብ ነፃነት የሚከፍለው ይሆናል እንጂ የሚቀንስበት ነገር የለም። ስለዚህ ያንን እንደ ዋና አድርጌ ከፊት በዛ ተነስቼ መንግስትን ወንጅዬ ወይም ብዬ እንትን ለማድረግ ተጨማሪ ጫና እናንትን ሊሆን አልፈልግም። መጀመሪያ ያለው መንግስት እጁ ላይ ኢትዮጵያን የያዛትን መንግስት ተንከባክቦ የተሻለና ስቴብል የሆነ ቦታ ላይ እንዲያደርሳት ማገዝ ነው ያለብን። ስለዚህ የሰልፋችን እንቅስቃሴ መታየት ያለበት ከመንግስት ድጋፍ ጋር ነው መታየት ያለበት የሚለው ነው። እንግዲህ የዚህ ሁለቱ አረ ነው በደንብ ገልጾ እንደሆነ ይሄ ነው አልጣጣም ያለውና ጣሶ ሊያስተካክለኝ ይችላል የረሳሁት ካለ እንደዚህ ነው እንግዲህ እኔም ገልጸው። ምናልባት እንግዲህ ቀደም ሲል ያልኩት አለ በዚህ አካባቢ በተለይ ውዥንብር ውስጥ ያሉ የተወሰኑ ሰዎች እኛም ጋር ይደውላሉ። እነዚህ ውዥንብር ውስጥ የገቡ ሰዎች መረጃ ይፈልጋሉ። መረጃው በትክክል አሁን አቶ ከባዱ እንደተባለው ልዩነታቹ በዚህ ደረጃ ብቻ የሚገለጽ ነው ወይ? እንደው በግልጽ መነጋገር ካስፈለገ አሁን ሀገር ማዳን ነው፣ ሀገር አደጋ ላይ ወድቃለች፣ የግለሰብ ጉዳይ አይደለም። እንደተባለውም ግለሰቦች አላግባብ እንኳን ታስረው ከሆነ ያንን የመጠየቅ ኃላፊነት ሊኖር ይችላል። አሁን ከምንም በላይ ቀድሚያ የሚሰጠው ቀደም ሲል አቶ ከባዱ እንደተባለው የሀገር ጉዳይ ነው፣ የሀገር ጉዳይን እናስቀድም የሚለው ነገር ጎልቶ እየወጣ ነው ያለው። ስለዚህ ከዛ ያ ሌሎችን ጥያቄዎች የሚያነሱት እውነት አላማቸው ለግለሰቡ ተቆርቁሮ ለእስክንድር ተቆርቁሮ ነው ወይ? ከዛ ያለፈስ አላማ የላቸውም? በኢትዮጵያ ባለፉት ሁለት ዓመታት በነበረው የአሁን የለውጡ አመራር ላይ ምን አይነት ሚና ነበራቸው? እውነት የመጨረሻ ግባቸው ምንድን ነው? ይሄ አሁን የተካሄደ ያለውን ነገር በደንብ ሳነቡት ቀርተው የእስክንድር መታሰር አለመታሰር አሳስቧቸው ወይስ ከዛ ያለፈ አላማ አላቸው የሚለውንም በግልጽ ብትናገሩና እዛ ቦታ ላይ የተነጋገራችሁትንም ለህብረተሰቡ በተለይ እዚህ ውዥንብር ውስጥ ለገባና ትክክለኛ አቅጣጫ ይዞ ወይ ሐሙስ ዕለት ወይ ደግሞ አርብ ዕለት ወስኖ እንዲሄድ ትክክለኛው ምክንያት ምንድን ነው? ከዛ ያለፈ ሊሆን ይችላል። ሀገርና ግለሰብን አንድ ሚዛን ላይ አስቀምጦ እንዴት አይነት ውሳኔ ላይ መድረስ ይቻላል የሚለውንም በግልጽ ብትናገሩ ጥሩ ነው የሚል እምነት አለኝ። ይሄ ውይይትም በዋናነት ያስፈልገው ውዥንብሩን ለማጥራት ነው። እዚህ አካባቢ ያለውን በተለይ መረጃ በትክክል የሚፈልገውን ሰው ትክክለኛውን መረጃ እንድትሰጡት በሚል ነው የጋበዝኳችሁ። እና አቶ ጣሰው ወደ አንተ ልምጣ። በትክክል ልዩነታቸው በዚህ ደረጃ የሚገለጽ ነው? ከባዱ ገልጾታል። እንግዲህ እንዳልኩ በመጀመሪያ አሁን አንተ እንዳልከው የተለያየ አመለካከት ያላቸው ምናልባት አገር በማፍረስም የታሳተፉ ነው ብዬ በግሌ የማያቸው
ግለሰቦች የነበሩበት ነው። ስብሰባው ላይ ስንገናኝ ግን ስለ ሀገር እንነጋገር ስለተባለ ፈለገ አቋም ቢኖራቸው ኢትዮጵያዊ ናቸውና በሀገራቸው ጉዳይ ያገባቸዋል፣ ተስማምተን ተነጋግረን ማድረግ የምንችለው ጉዳይ ካለ ሲንደማመጥና እንነጋገር በሚለው እስከ መጨረሻው ቀን ድረስ ለመቆየት ችለናል። በዛ ላይ ቀደምም ከባዱ እንዳለው ምደግመው ነገር ምንድነው የተለያዩ ሰዎች የተለያዩ አመለካከት በግል እንደ ኢንዲቪጁዋሊ ስለሆነ ተጠርተን የነበረው መንግስትም ራሱ ለዚህ ቅጥ ተጠያቂ ነው ከሚሉ ጀምሮ የኛ አይነት አመለካከት ያላቸው ድረስ የተለያየ አይነት አመለካከት ያላቸው ነበሩ። ግን ቀኖቹ የተነጋገርን ስንሄድ ወደ መጨረሻ ላይ የደረስ ነው በሰልፉ ዙሪያ ላይ በዋናነት የእስክንድር የባልደራስ አባላቶች ወይም ከዛ ጋር የተያዙ ሰዎች በዋናነት እንደ አጀንዳ ሆኖ መነሳት አለበት የሚለው ጉዳይ ለእኛ ከሀገራችን ካለችበት ሁኔታ ጋር ስናየው ቀደም ከባዱ እንዳለው ሁለተኛ ነገር ነው። ሀገር ከተረጋጋ በኋላ የሚነሳ የሚጠየቅ ነገር ነው። አሁን ሀገር ልትፈርስ ነው ላትፈርስ ነው የሚል ጭንቀት ውስጥ ባለንበት ጊዜ እንዲህ አይነት ነገር ማንሳት ብዙም የሚጠቅመን ነገር አይደለም፣ መጀመሪያ ሀገሪቷን ማረጋጋት ያስፈልጋል የሚል የጸና አቋም ይዘን ስለነበረ በዛ ላይ መስማማት አልተቻለም። እነሱ ይህንን ሀሳብ ማንሳት ፈልጋሉ፣ እኛ ደግሞ ያንን አልተቀበልንም። ከዛ ውጭ የነበሩት ሀሳቦች ግን ቅድምም እንደተናገርኩት ምንም እንኳን የተለያየ አመለካከት ቢኖራቸው አንዳንዶቹ ከስብሰባውም ወጥተዋል። ጠንከር ያለ አቋም የነበራቸው ግልጽ ያለ አንድ ቀን ሁለት ቀን እያዩ የወጡ አሉ። በመካከል ግን በርካቶች ደግሞ እስከ መጨረሻው ድረስ ይህንን ሀሳብ የያዙ የእኛን ሀሳብ የሚደግፉ ኒውትራል የሚሆኑ ሁለታችንንም ወደ መጨረሻ ላይ የገፋ የመጣውን የእስክንድርን ጉዳይና ያለውን መንግስትንም እንቃወም የሚለውንም ለማስታረቅ የሚሞክሩ ሰዎች በመካከል እየገቡ አትሊስት መንግስትን እንቃወም የሚለው ነገር ከጥያቄው ወደ መውጣት ደርሶ ነበረ። መጨረሻ ላይ ግን ስቲል በአቋም ደረጃ እኛ ጠየቅን፣ አጠቃላይ የፍትህን ጥያቄ ነው። በፍትህ ጥያቄ የእነ እስክንድርም ችግር ይፈታል የሚል አመለካከት ስላለን እዛ ላይ መስማማት አልቻለም። ስለዚህ እኛ የራሳችንን ሰልፍ ለአርብ ለመጥራት እነሱም ደግሞ ያመኑበትን መልእክት አጉልተው ይዘው በመረጡት ቀን ሐሙስ ቀን ለመጥራት እንደውም ሐሙስ እዛ ስብሰባ ላይም በምንነጋገር ጊዜ ምናልባት ብንስማማ ሐሙስ ቀን ሰልፍ እንጠራለን የሚል ሀሳብም ተነስቶ ነበር። ያው እኛ አልተስማማንም ወጣ። እኛ በራሳችን ቀንና በራሳችን ጥሪ አርብን ስንጠራ እነሱ ሐሙስ ጠርተዋል። ዋናው ልዩነት እንግዲህ እኛ እንዳነሳ ነው አገራችን እንናድን ነው። ትኩረታችን በሙሉ መሆን ያለበት በአገራችን በአጠቃላይ ጉዳዮች ላይ ነው። ኢንዲቪዥዋል የሆኑ ኬዞችን ይዘን በኢንዲቪዥዋል ጉዳይ ላይ ለመከራከርና መልእክት ለማስተላለፍ ሳይሆን አገራችን በምን መልኩ ከአለባት ስጋት ልትወጣ ትችላለች አንድና አንድ ነው። በዛ ምክንያት ደግሞ የተጨፈጨፉ የተጎዱ ሰዎች አሉ፣ ለነሱ ድምጻችን እናሰማ ነው፣ ለነሱ መፍትሄ ይፈልግ ነው። አገራችን ካለባት ስጋት የምትወጣበትን መንገድ እንፈልግ ነው። ከዛ ቀጣይ ነው ሌሎቹ የግለሰብ የድርጅት የምናምን ጥያቄዎች እና በዛ ምክንያት ነው አሁን ቅድም ያልከኝ ጥያቄዎች ከዛ ከስብሰባ በፊት የነበሩ አቋማቸው በዚህ በስብሰባው ላይ ወደ መጨረሻው ላይ ከመጣው አቋም ጋር የሚለያይ ስለሆነ ነው። እና ደግሞ ከዛ ስብሰባ ውስጥ እንዳልኩ መጀመሪያ ላይ በጣም የወጣ ሀሳብ የነበራቸው ራሳቸውም ከድርድሩ እያወጡ ስለነበረ ከንግግሩ ወደ መጨረሻ ላይ የነበረውን እና የስብሰባውን መዝጊያ ነው በእኛ በኩል ያነሳ ነው። እንግዲህ ውይይታችንንም እንመጣለን። ይቅርታ ጣሶ፣ በተረፈ የነበረው ውይይት በሙሉ የሰብሳቢዎች ስለነበሩ የሚያወያዩ ስለነበሩ ለፓብሊኩ ራሱን ችሎ በራሱን መንገድ ሊደርስ የሚችልበት ሁኔታ ሊኖር ይችላል። እሱ የሰው ህሊና ነው። አሁንም ሰልፋችንን በግልጽ አድርገን ስንጠራ ይሄንን ሰልፍ ሰው ከምን አኳያ ነው የሚያየው የሚለውን ለራሱ ለህሊናው ትተን የሁሉንም ሌላም ሰልፍ ሊኖር ይችላል ሰምቶ የትኛው ነው ለሀገር መዳኛ የሚለውን በራሱ ውሳኔ ያመነበት ቦታ ጋር እንዲመጣ ነው የኛ ጥሪ። የግልጽና
ሁሉንም ነገር በግልጽ ያስቀመጥ ነው። ለዛ ነው የኛን ጥያቄዎች አቶ ከባዱ እንግዲህ ምን ያህል እየተሰራችሁ ነው እየተዘጋጃችሁ ነው? አላማችሁን እንግዲህ በዝርዝር አስቀምጣችኋል። ስለዚህ መልእክታችሁ በትክክል እንዲደርስ ምን ያህል እየተዘጋጃችሁ ነው? ስራችሁ የት ደርሷል? እሺ አመሰግናለሁ። ዋል ሰልፉ ትይንቱ ላይ ምናስተላልፋቸው መልእክቶች ተጠንቅቀን እየሰራን ነው። ጊዜው ከባድ ጊዜ ነው። እንደው በዚህ አጋጣሚ አንድ ነገር ባስረዳ ከሁለት አመት በፊት የህዋት ስርዓት ጨቋኝ ህዋት ስርዓት በነበረበት ጊዜ ምን ተታገለው አንድ ስርዓት ነበረ። ያንን ስርዓት ለማንሳት ስለሆነ ትግላችን ሪላቲቭሊ አሁን ካለው ጊዜ በጣም ይቀላል። በጣም ይቀለለ ነበር። ቀላል ነው ማለቴ ስርዓቱን ለማስወገድ ብዙ መስዋዕትነት አልተከፈለም ማለቴ አይደለም። ግን አንደርስታንድ ለማድረግ አንድን ታርጌት ምናየውን ታርጌት ያንን ለመታገል ብዙ እርስ በርሳችን ያስተሳሰብ አንድነትና ስምምነት ይኖረን አይኖረንም ብዙ መወያየት ማያስፈልገንም ነበር። በጠላት ምክንያት ተሰባስበን ነበር። አሁን ፖለቲካው ዳይናሚክሱ ተቀይሯል። ይሄ ነው ምንለው የሚጨቁነን የሚያፍነን የሚገርፈን የሚገለን ስርዓት አይደለም ያለው። እንዴት አድርገን ከነጻነት ወደ ዲሞክራሲ እንሂድ የሚል የትራንዚሽን ጊዜ ጥያቄ ነው። ይሄንን ያለመድ ነው አይነት ሁኔታ ስለሆነ ልዩነታችን ጎልቶ ይወጣውና የሚታየው በዚህ ምክንያት ነው። ረጋ ብሎ አንደርስታንድ አድርጎ የሚያስፈልገው ነገር የሚቀድመው የትኛው ነው በየታይት መንገድ ብንሄድ ነው ኦፕቲመም የሚሆነው ወደ ምንፈልገው ቦታ የሚያደርሰን የሚለውንና ምን አይነት ፖለቲካል ሲስተም እንፈልጋለን ሁሉንም ነገር በትክክል ረጋ ብሎ ማሰብ ያስፈልጋል። ይሄንን አሁን ያለውን ፖለቲካል ዳይናሚክስ አንደርስታንድ አድርጎ ትክክለኛ አቋም ለመያዝ እና ከዛም የመነጨ ነው ልዩነታችን ጎልቶ ቢወጣ ማለት ነው። በፊት የተደበቀው አንድ ጠላት እንታገል ስለነበረ ነው። እና አሁን የበለጠ ትግስት የሚጠይቅ ነው። የበለጠ አንደርስታንዲንግ የሚጠይቅ ነው። እና ያንን ልብ እንዲል ሰው መናገር ፈልጋለሁ። በተረፈ መልእክቶቻችንን እንዳልኩት ያዘጋጀን ነው። ለተገቢ የሆኑ ለኢትዮጵያ ሕዝብ የሚተላለፍ መልእክቶች ይኖራሉ። ለኢትዮጵያ መንግስት የሚተላለፍ መልእክቶች ይኖራሉ። ቅድም እንዳልኩት ዲማንድ የምናረጋቸው የወሰዳቸውን እርምጃዎች ብንደግፍም ግን ዲማንድ የምናረጋቸው ሌሎች እርምጃዎች አሉ። በህግ ጥላ ስር ያሉ ሰዎችን ሰብአዊ መብት መጠበቅና የፍትህ ስራቸው ፍትህ ሂደታቸው ነፃና ትክክለኛ መሆን እንዳለበት እየነገርን ግን ሌሎች አሁንም ሀገሪቷን አደጋ ላይ የጣሉ ቡድኖች አሉ። እንደውም ዋናው ሶርሳቸው አልተነካ። እንደኔ በወንጀሉን ግድያውን የፈጸሙት ወጣቶችም ይሁን ሰዎች እንደ ማነው እንትን ዳንኤል ክብረት መሰለኝ ጥይት ሰው ጥይት ይሆናል ወይ የሚል አንድ አባባል አለ። እንደ ጥይት የተተኮሱት ናቸው። ተኳሾቹ አሉ ቡድኖች እነ ኦነግ ሸኔ እነ ህዋት ተኳሾቹ ናቸው። መሬት ላይ ሄደው ተልከው መተው ሰው የሚገሉት እና የሚጨፈጭፉት ጥይቶቹን ነው። እንደ ጥይት ነው የሚመሰሉት። ብዙም ላያስቡ ይችላሉ። ዋናው ታርጌት መደረግ ያለበት እነዚህ መሰሪ ቡድኖች ላይ ምንጩን ማድረቅ ያስፈልጋል። እስከዛሬ በትዕግስትም ይሁን በምንም ይሁን ብዙ ጊዜ ተሰጥቷቸዋል ብዬ ቱ ማች ታይም የተሰጣቸው እና ይህን ሁሉ ነገር ሊያደርግ የቻሉት መንግስት ጠንከር ያለ ነገር ባለመውሰዱ ነው የሚል ግምት አለኝ። ከዛ ደግሞ አልፎ ከቡድኖቹ ደግሞ ጀርባ ከእነሱም የበለጠ ዋና ምክንያት አለ። ይሄ ምክንያት በዘር ላይ የተመረኮዘ ስርዓት አገሪቷ ውስጥ ነው ያለው። ይሄ ቲፒኤልኤፍ አምጥቶ ያስቀመጠው ነው። እሱ ከተነሳ በኋላ አገሪቷ እንድትበታተን ብሎ አቅዶ ወጥኖ ያደረገው ነገር ነው። ያ ስርዓት በአራት ይገለጻል። አንደኛው የህገ መንግስቱ ነው።
በዘር ላይ ተመረኮዘ ህገ መንግስት ነው ያለው። ሁለተኛው የክልል አድሚኒስትሬቲቭ ክልል ብሎ አሁንም በዘርና በቋንቋ ያለ ነው። ሶስተኛው የፖለቲካል ፓርቲዎች ዘርና በቋንቋ ላይ ቤዝድ ሆነናቸው። አሁን ትንሽ የመቀየር ነገር ይታያል፣ ግን አባብዛኛው እንደዛ ናቸው። አራተኛው እና በጣም አደገኛ ምለው ሚሊሻና ልዩ ኃይል የሚባሉ ኃይላት በክልል እንዲሁ ማለት ነው በዘርና በቋንቋ የተደራጁ የታጠቁ ኃይላት አሉ። የህግን የበላይነት በሚፈልገው ደረጃ ለማስከበር የማይቻለው የነዚህ ኃይላት መኖር ነው። በየአካባቢው ላይ ለማን ሳይድ እንደሚያደርጉ በትክክል የማይታወቅ ኃይሎች ናቸው። ግጭቶች በሚነሱበት ጊዜ እነዚህ ደግሞ የታጠቁ ስለሆኑ ከፍተኛ ጥፋት ሊያደርሱ የሚችሉ ናቸው። ለከ ጎዝላቪያን ታሪክ ያየ ሰው አንደርስታንድ ያደርጋል። እያንዳንዶቹ የራሳቸውን ያስተጣቀቁ ሚሊሻ የቋቋሙ ነው ከዛው ለወደ ጦርነት ገብተው የተበታተኑት። ያ አደጋ አለ። ያንን አደጋ ሩት ኮዙን ዋናውን ነገር መንግስት አሁንም ቢሆን ከቡድኖቹ ከቲፒኤልኤፍ ከኦኔክሽን ከምናምን ከሚባሉትና ከግብጽም ከምንም ከሚባለው የበለጠ አደገኛ የሆነው ያ ሲስተም ነው። ይሄን ነገር አድሬስ ካላደረገው ይሄን ነገር አድልባት ካልሰጠው ሰዎቹ ሊቀያየሩ ይችላሉ። አንዱ ሰው ሊያስር ይችላል። ግን ችግሩ ይደጋገማል እንደውም እየተባባሰ ይሄዳል ብዬ ነው ማምነው። እና ለምሳሌ ያህል ብጠቅስ በቀላሉ ባለንበት ሁኔታ ሩዋንዳ 1 ሚሊዮን ኦልሞስት 1 ሚሊዮን ህዝብ ከሞተባት በኋላ ነው በዘር ላይ ተመረኮዘ ፓርቲ ፖለቲካል ፓርቲ ማትፈቅደው እንደውም ከዛም ባል ያለፈ ነገር ነው የምትከለክለው በህግ። እኛ ጋር ለምን እንደሚጠበቅ አይገባኝም። ፖለቲካል ፓርቲ በሃይማኖት አይፈቀድም ይላል ህገ መንግስቱ። ያንን አሻሽሎ በትክክል አገራችን ውስጥ ማኒፌስት እንዳደረገው እንዳሳየው ነገሩን እንዳሳየው ወደ በየጊዜው ግጭት ውስጥ የሚከተልን ጭፍጨፋ ውስጥ የሚከተልን ይሄ ስለሆነ ፖለቲካል ፓርቲዎች አሁን ደግሞ በተለይ ጊዜ አለ ተራዝሟል ምርጫው አንድ አመት ምናምን ሊሆን ይችላል የሚቆየው የሚያስፈልገውን ህጋዊ እርምጃ ወይ ማስተካከል ተሂዶ በዘር ላይ የተመረኮዙ ቡድኖች ለስልጣን መሮጥ አይችሉም ማለት ፖለቲካል ፓርቲ መሆን አይችሉም። ከፈለጉ በዘር ላይ የተመረኮዙ ቡድኖች ሲቪክ ኦርጋናይዜሽን ሆኖ መቀጠል ይችላሉ። ለፖለቲካ ፓርቲ ለስልጣን የሚሮጡ ግን በዘር ላይ መመርኮዝ አይችሉም በሃይማኖት እንደማይቻለው ብሎ እርግጠኛ ነኝ ይህንን ነገር ማድረግ ቀላል አይደለም። ቢሆንም ግን አገሪቷ ከደረሰችበት አስቸጋሪና አስጊ ሁኔታ ተነስቶ አስፈላጊ የሆነ እርምጃ ነው ብዬ አስባለሁ። ሁለተኛው ከዚህኛው ጋር ተያይዞ በየቋንቋውና በየክልሉ የተዋቀሩት እነዚህ ሚሊሻና ልዩ ኃይል የሚባሉ ኃይላት ህገ መንግስቱ ውስጥ የሌሉ ናቸው። ይሄን በተደጋጋሚ በብዙ ጊዜ በዘመቻችን ገልጸናል። አደገኝን ታይቶ መንግስት እነዚህን ኃይሎች ወይ ወደ ፌደራል ይሄ ምንድነው መከላከያ እንዲጠቃለሉ ማለት ወይ ደግሞ ትጥቃቸውንና እንትናቸውና ሰልጣናቸውን ይቀይሩ እንደገና ሰልጥኖ ፖሊስ ሆኖ እንዲያገለግሉ አድርጎ መቀየር ይኖርበታል። እነዚህ ነገሮች እንደዚህ አይነት ርምጃዎች መወሰድ አለባቸው። ከዴይ ቱ ዴይ እንትን ክራይምን ፋይት ከማድረግ አኳያ ሶሉሽን አይመጣም። ስለ መሰረቱን ማስተካከል ያስፈልጋል የሚለው በጣም ይቅርታ ስላረዘምኩት፣ ግን እንደዚህ አይነት ነገሮችን ምን ጠይቃለን። ደብዳቤ ይኖረናል ለአሜሪካ መንግስት የሚገባም ለኢትዮጵያ መንግስት የሚገባ ደብዳቤ እናዘጋጃለን። በለት ሁለት ለዋይት ሃውስ ማነው ለስቴት ዲፓርት ብቻ ሳይሆን የሚገባ ለኢትዮጵያ ኤምባሲ የሚገባ ለዶክተር አብይ የሚሰጥ ደብዳቤ አለ እነዚህን ነገሮች የሚጠይቅ ማለት ነው። እና ከዛም ደግሞ ሌሎች አብረው ተያያዥ የሆኑ አክቲቪቲዎችም እናደርጋለን ቅድም ጣሰው እንደገለጸው ማለት ነው። አቶ ከባዱ ምናልባት በሚቀጥሉትም ቀናትም መሰል መድረኮች ይኖራሉ። እስከ አርቡ ሰልፍ ለድረስ የተለያዩ እንግዶችንም እያቀረብን ህብረተሰቡ ግንዛቤ እንዲያገኝ የምናደርግ ይሆናል። እንደው ወደ አቶ ጣሶ የማጠቃለያ ሀሳብ እመጣለሁ። አቶ ጣሶ እንደው በግልጽ ለመነጋገር ያህል ሁለት ሀሳቦች አሉ፣ ሁለት ቡድኖች አሉ። ይህንን ጥርት አድርጎ ማሳየት ከተቻለ ነው ህብረተሰቡ መረጃ ይፈልጋል። እንደው ማሽሞንሞን የሌለበት ትክክለኛውን ነገር እንዲያገኝ በሚኖር ስለዚህ ሐሙስ ዕለት የተጠራው ሰልፍ
ከሀገር መዳን ይልቅ ግለሰብ ይቀድማል ያሉ ቡድኖች የሚያካሂዱ ሰልፍ ነው። አርብ ለት ደግሞ የተጠራው የሀገር መዳን ይቀድማል፣ የግለሰብ ጉዳይ ነገ ከነገ ወዲያ ይደርሳል የሚል አላማ ያላችሁ ነው ብሎ መክፈል ይቻላል እንደዛ ብሎ። አዎ እንግዲህ የኛን ነው መናገር ምን ይችላል። በእኛ በኩል የሀገር ቅድሚያ መስጠት አለብን ብለን ነው የተነሳ ነው። ከሁሉም በግለሰብም ይሁን ከድርጅት በላይ ሀገር ትቀድማለች። ስለዚህ ለሀገራችን ድምጻችንን እናሰማ ነው የኛ መልእክት እሱ ነው። የሌሎቹ ደግሞ ከራሳቸው መስማት ይችላሉ የወጣ ስለሆነ እኔ በዛ መልኩ ነው የማየው። እኛ ግን ያመንንበት አንድም ያልሆንበት ያልተስማማንበት ከሀገር የሚበልጥ ምንም ነገር የለምና ለሀገራችን ቅድሚያ ሰጥተን ስለሀገርና ስለተጎዱ በሀገር ቤት ስለተጨፈጨፉ ሰዎች ድምጻችንን በዘራቸው በሃይማኖታቸው በማንነታቸው ላይ የተነጣጠረውን ሊያስቆም ወንጀለኞችን ለፍርድ ሊያቀርብ ተበዳዮች ፍትህ እንዲያገኙ ሊያደርግ የሚችለው ያለው የአገሪቷን እያስተዳደረ ያለው የመንግስት ኃይል ስለሆነ ለእሱ ድጋፍ ሰጥተን ለእነዚህ ነገሮች ቅድሚያ መልስ እንዲያገኝና አገራችን እንድትረጋጋ ቅድሚያውን ሰጥተን ይህንን አመለካከት ያላቸው ይህንን የሚደግፉ ሰዎች በእኛ ሰልፍ ላይ መጥተው አብረን ድምጻችንን እንድናሰማ ለአርብ በስቴት ዲፓርትመንት ቴንኤም ላይ ሰልፍ ጠርተናል። እዛ ላይ ጆይን ያድርጉን። ግልጽ ሐሳባችን እሱ ነው። ሌላው በሌላው በኩል የተጠራው እነሱ የጠሩበትን ምክንያት ራሳቸው የተለያየ ምክንያት ቦታ ሊያብራሩት ይችላሉ። እሱን ሰው ሊያይ ይችላል። እኔ የእነሱ ያዘጋጁበትን ምክንያት መግለጹ በእኔ በኩል ብዙ አስፈላጊ አይመስለኝም። የእኛን ምክንያት ተናግረን ማህበረሰቡ የራሱን ውሳኔ እንዲያደርግ ለእያንዳንዱ ሰው ያለንን እኛ የተነሳንበትና መረጃችንን ለማህበረሰቡ ማቅረብ ነው በእኔ በኩል የሚታየኝ። እሱን ነው የምለው። አመሰግናለሁ ሁለታችሁንም። ቀደም ሲል እንደገለጽኩትም በሚቀጥሉት ቀናትም የአርብ ዕለቱን ሰልፍ በተመለከተ የተለያዩ እንግዶችን የምናቀርብ ይሆናል። በመላው ዓለም ኢትዮጵያውያን የሚያካሄዱት ሰልፍ በዚህ ሳምንት በተለያዩ ከተሞች እንደሚደረጉ ተገልጿል። እሱንም እየተከታተልን የምናቀርብ ይሆናል። አቶ ከባዱ በላቸውና አቶ ጣሰው መላከ ህይወት የአርብ ዕለቱ ሰልፍ አስተባባሪዎች እዚህ ተገኝታችሁ ይህንን መረጃ ስላካፈላችሁን ከልብ አመሰግናለሁ። ጊዜ ይስጥልኝ አቶ መሳይ። እንደውም ኢሳት ለተሰጠን እድል ከልብ እናመሰግናለን። በዚሁ እንግዲህ ማህበረሰባችን የምናስተላልፈው መልእክት ተገንዝቦ አርብ በ10 ሰዓት ስቴት ዲፓርትመንት መጥቶ ድምጽ በጋራ እንድናሰማ በአዘጋጅ ኮሚቴው በአዘጋጅ ስብስቡ ስም ጥሪያችን እናስተላልፋለን። ለተሰጠን እድል እናመሰግናለን። ሳቶቻችን እንደገለጽንላችሁ ይህን መሰል ውይይት በሚቀጥሉትም ቀናት እናደርጋለን። ስለተከታተላችሁን ከልብ እናመሰግናለን። ከቴክኒሽያን ሱራፌል ትእዛዙ ጋር መሳይ መኮንን ነበርኩ። ጤና ይስጥልን። ኢሳት ያለፉትን 10 ዓመታት የተሻገረው በእናንተ ድጋፍ ነው። ኢሳትን መደገፍ ዲሞክራሲያዊ ስርዓት እንዲገነባና ሐሳብን የመግለጽ ነጻነት እንዲከበር እንዲሁም የኢትዮጵያ ህልውና እንዲጠበቅ ያግዛልና ዛሬም ኢሳትን ይርዱ። በተለይ ኢትዮጵያ አሁን ባለችበት ሁኔታ የሐሳብ ነጻነትን የሚያሰፍንና ኢትዮጵያዊነትን የሚያጎላ አንድነቷን የሚያጠናክር ሚዲያ ያስፈልጋታል። የኢሳት አባል ይሁኑ። በስልክ ቁጥር 888-772-3728 ኤክስቴንሽን 4 በመደወል ወይም በድረገጻችን ላይ ሳይን አፕ የሚለውን ክሊክ በመጫን የኢሳት ቋሚ ወራዊ ክፍያ አባል በመሆን ይመዝገቡ። ወዳጆንም ያስመዝግቡ። ኢሳት የኢትዮጵያ ህዝብ አይንና ጆሮ ነው።